ደስታን ስለማሰብ ነው ምንም ሀሉ ሃሌሉያ ውሳኔ ስለሆነ ከወሰን አሁን መደሰት እንችላለን በጣም መሳቅም እንችላለን ማልቀስም እንችላለን ሁሉም ኛ ነው ደስታችን የምንገልጥበት መንገድ ስለሆነ ከዚህ መጮም እንችላለን ሁሉንም እናደርጋለን። ሃሌሉያ እግዚአብሔር የሰራት ቀን ናት። በዚች ቀን ምን ያደርገናል ሀሴት እናደረጋለን ከዛ ደግሞ ምን ነው ደስም ይበለን ሀሴት እናድርግ ከዛ ደስም ይበለን እሺ ምርጫው ከሆነ ሁሉ ቀን በጣም ብዙ ቀን ሀዘንን እየመረጥን ኖረናል ችግርን እየመረጥን ኖረናል መምረጥ ማለት ችግር እመርጣለሁ ማለት አ ሀዘን እመርጣለሁ ማለት አይደለም ስናስብ የምንገኘው እሱ ነው ምናልባት ከባለፈው እሁድ ጀምሮ እስከ ዛሬ ድረስ ብዙ ኬዝ ስናስብ ከርመ ሊሆን ይችላል የመጣ ነው አሁን ማስቀመጥ እንችላል አሁን እግዚአብሔር በሰራልኝ ቀን አሁን ዛሬ ሀሴት ማድረግና ደስ መሰኘት እችላለሁ ብዬ መምረጥ እችላለሁ ዛሬ አሁን አሁን ማሰብ ከጀመርንበት ጊዜ ጀምሮ ነገሮችን መለወጥ እንጀምራለን ብዙ ነገሮች ያለወጥ ነው ቀድመን ማሰብ ስላልጀመር ነው ስለነዛ ነገሮች እዚ አሁን ደስ መሰኘት ሀሴት ማድረግን ማሰብ ከጀመርኩ ወደድኩም ጠላውም ሰውነት የሚታዘዘው ለማስበው ነገር ነው ስለዚህ ሳልፈልግ ፈገግላለሁ የሚያደርገኝ የማስበው ሀሳብ ሀሴት እያሰብኩ ላለቅስ ወይም ሊያዝን ልጨነቅ ልፈራ አልችልም ለዚህ ነው ስለ ሀሴት ስለ ደስታ እንድናስብ የምናገረው ዛሬ የህይወት ቀዳሚው ነገር በምድር ላይ ስንኖርም ስንሄድም ህይወት ያው ስለሆነ ቀዳሚው ነገር ደስታ ነው ህይወት የሚለካው በደስታ ነው ህይወትን ያለ ደስታ መለካት አይቻል አንድ ሰው ተሳካለት ብለን የምናስበው ደስተኛ ከሆነ በቃ ደስ ብሎት ነው የሚኖረው እንላል የህይወት መለኪያው ምንድን ነው ደስታ ነው ስለዚህ ህይወታችንን የተካፈልነውን ህይወት ከእግዚአብሔር ያገኘነውን ህይወት የምንለካው በደስታ ከሆነ እግዚአብሔርም ህይወት እንድንለካ ያስቀመጠው ደስታ ነው እዚህ ነው ሁሉ ነገር ደስ እንዲለን ነው የሚለው መጽሐፍ ቅዱስ እስኪ የተወሰኑ ጥቅሶች እናይና ከዛ በኋላ አንዳንድ ሀሳቦችን እንማራለን መጀመሪያ እንድና ይፈልገው አንደኛ ተሰሎንቄ ራፍ አምስት አንደኛ ተሰሎንቄ ምራፍ አምስት ቁጥር አስራ ስድስት ሁልጊዜ መቼ መቼ ምርጫ አለን ትእዛዝ ነው የተሰጠ ሁልጊዜ የሚበላችሁ ደስ ይበላችሁ ሳታቋርጡ ጸልዩ በማናቸውም ሁኔታ ምን አርጉ አመስግኑ አመስጋኝ ሰው ማን ነው ካላችሁ ደስተኛ ሰው ሀዘን ያለበት ሰው አመስገን አይችልም። ችግሩን ነው የሚጸልየው የሚያወራው እሱን ነው ውጊያ ነው ምንድ ነው ሁሉ ነገር ደስተኛ ሰው ደስተኛ ካልሆነ ማመስገን አይችልም። ደስተኛ ሰው ሁሉን ነገር ለማረጋ አቅም አለ ሁሉን ነገር ለመስራት ብርታት አለው ደስታ የብርታት ሁሉ ምንጭ ነው በጣም ብዙ ነገር መለወጥ አልቻልንም አቃተን ምናምን የምንለው ከደስታ ውጭ ስለምናስብ በደስታ በእግዚአብሔር ደስታ ውስጥ ብንቆይ ሁሉን ነገር ለመለወጥ አቅም አለ ስለዚህ እግዚአብሔር ቃል ሲናገር ሁሉ ጊዜ ምን ይበላችሁ በኃይል መቆየት እንችላለን ማለት ነው ሳታቋርጡ ጸልዩ በ ማለት ነው ምንም አይቋረጥም ህብረታችን ከዛስ በማናቸውም ሁኔታ ምን አርጉ ከዛ እንደዚህ ይላል የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ምንድ ነው የእግዚአብሔር ፈቃድ ለእኛ ምንድነው? ነው በቃ አለቀ በደስታ የሚኖር ሰው በእግዚአብሔር ፈቃድ ውስጥ ነው ጥቅስ አታስቡ በእግዚአብሔር ፈቃድ ውስጥ ለመቆየት ደስታ ቀላሉ በሀዘን ያለ ሰው ከእግዚአብሔር ፈቃድ ውጪ ነው በፍርሃት በጭንቀት ያለ ሰው ከእግዚአብሔር ፈቃድ ውጪ ነው መጀመሪያ በእግዚአብሔር ፈቃድ ውስጥ ለመሆን ስታስቡ ደስታ ናስቡ የእግዚአብሔር ፈቃድ ለናንተ ይህ ነውና በቃ አለቀ እንዳንቸገር ብዙ ቦታ እንዳንሄድ ሌላን ሰው ጋር ፈቃድ የእግዚአብሔር ፈቃድ ለማወቅ እንዳንጨነቅ የእግዚአብሔር ፈቃድ ለእናንተ ይህ ነው የተገለጠ ነው ምን እንድታደረጉ ነው እሺ አንደኛ ጢሞቴዎስ ምራፍ ስድስት ስድስት አንደኛ ጢሞቴዎስ ምዕራፍ ስድስት ቁጥር 17 ሰባት በዚህ ዓለም ባለጠጎች የሆኑት እንዳይታበዩ ደስም እንዲለን ምን እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው ሀብት ላይ ተስፋ እንዳያደርጉ እዘዛቸው ምን እንዲለን ደስም እንዲለን ስንቱን ነገር ሁሉን ነገር ምን አድርጎ ስለዚህ እግዚአብሔር ካደረገልን ነገር በሙሉ አድርጎ አድርጎ የመጨረሻው ነገር ምንድ ነው የሚጠብቀው ኛል? ሌላ ምን ነገር ደስም እንዲልን ሁሉን ነገር አትረፍርፎ በሚሰጥን በእግዚአብሔር እንጂ አስተማማኝነት በሌለው በዚህ ዓለም ሀብት ተስፋ እንዳያደርጉ ይህን እዘዝና ምን አድርጋቸው አስተምር ደስታ አይሰራም ደስታን አንሰራም ተሰርቶ ያለቀ ነው የተሰጠን ነው እሺ ገና የሚሰጠንም አይደለም ደስታ አንድ ጊዜ መንፈስ ቅዱስን የተቀበልን ቀን የዛን ቀን ተቀብለናል ወስደናል ታዲያ ለምንድን ነው እሱን ኦፍ አድርገን ሌላ ነገር ስላበራን ነው እሱን አጥፍተን ሌላ ያበራ ነው ነገር አለ ስለዚህ አሁን ደስታችን ለመስራት አይደለም የምንማሩ ደስታም ለመቀበል መጸል የለብንም እግዚአብሔር ሰማይ ያስቀመጠው እኛ ጋር የሌለ ምንም ነገር የለም ሰውን በተመለከተ ሁሉን ነገር እግዚአብሔር ወደ ሰው አድርሷል ወደ ሰው አድርሷል በሀዘን የምንኖርበት ብቸኛ ምክንያት ብዙ ሰዓት ስላሰብ ነው ነው ሀዘንን ደስታችንን ብዙ ሰዓት ብናስበው ሀዘን እንረሳ ነበር ይጠፋብን ነበር ይጠፋብን ቶሎ ቶሎ ስለምናስብ ነው ዚህ ብዙ ነገሮች ከአይምሮችን የሚጠፉት ቀድመን ሌላ ነገር ማሰብ ስንጀምር ነው ስለዚህ ስለ ደስታ በጣም ብዙ ሰዓት አይምሯችን ብያዝ ችግር የሚባለው ጭንቀት የሚባለው ሁሉ ከዚህ ዓለም ያገኘናቸውን ነገሮች በሙሉ ትዛ ይሉንም ነበር አሁን ግን የምንረሳው ደስታጅንን ነው ምናልባትም አንዳንድ ቸርቻች ስንመጣ የምናስታውሰው ምክንያቱ በቃ የህይወት አንዱ ክፍል ነው ብለናል ማዘንና መደሰት ለምን ከዚህ ዓለም ስለተማነ የህይወት አንዱ ክፍል ደስታ ብቻ ነው ህይወት አንድ ነች ህይወት ሁለት ፊት የላት ህይወት አንድ ፊት ነው ያላት እርሱም እግዚአብሔርን ነው የምትመስሉ እግዚአብሔር አሁን ሰዓት ታለቅስ አይጨነቅም ስለ ነገም አይፈራም። እግዚአብሔር በፍጹም ደስታ ውስጥ እንዳለ እኛም አሁን በፍጹም ደስታ ውስጥ መኖር እንችላለን ደስታ በእኛ ደስታና አሁን ባለንበት ሁኔታ በደስታችን መካከል ያለው ውሳኔያችን ብቻ ነው ከወሰንን በዛች ቅስፈት ወደ ደስታ መመለስ እንችላለን ደስታ ስሜት አይደለም ደስ የሚል ነገር አጠብቁ ከውስጥ እሱን የምናመጣው እኛ ነው ከውስጥ ደስ የሚል ነገር የምንጠብቅ ከሆነ እሱን መቼም አናገኝም እሱ ብናገኘውም ደግሞ ባገኘነው መንገድ ተመልሰው ይጠፋል ለዚህ ነው ደስታና ቅድም ተናግር ያለው በፊት ብዙ ጊዜ ተናግ ያለው ደስታና ሀሴት የተለያዩ ናቸው አዎ ደስታን ከውጭ ክሬት የሚደረግ የሚፈጠር ነገር ነው ከውጭ የምናመጣው ነገር ነው ደስታ በሎተሪም ልናመጣው እንችላለን የሆነ አዲስ ነገር ገስተንም ልናመጣው እንችላለን በሆነ ነገር ላመጣው እንችላለን ሩጫም ሲያሸንፉ ደስ ይለን ይችላል ኳስም ሲያሸንፉ ደስ ይለን ይችላል እሱ ከውጭ የሚፈጠር ነው ከኛ ውጭ የሆነ ነገር ነው ሀሴት ከመንፈስ ቅዱስ የሚገኝ እሱ ቢፈጠርም ባይፈጠርም ውጭ ምንም ችግር የለውም ያለው ውስጣችን እሱን ለመኖር በፈቀድን ሰዓት መኖር እንችላለን በፈቀድን ሰዓት ከውጭ የሚፈጠር ስላልሆነ ከውጭ ስሜት ስንጠብቅ እናጣለን ብዙ ጊዜ ለምን ደስታ የሚመስለን ስሜት ስለሆነ ወይም ሀሴት የሚመስለን ስሜት ስም ሀሴት ስሜት አይደለም ሀሴት ባወቅነው እውነት ላይ ያለን እምነት የሚሰጠን እርካታ ሙላት ነው እዚህ ልክ ሰው ሀሴትን ሲያስብ ነው እንጂ የሚጀምረው ካጣው ነገር አይጀምርም ከዚ ነው አሁን ለመደሰት ምን የሚያስደስት ነገር አለ አሁን በዚህ ዓለም ላይ አይ ከዓለም ካየ አትደሰትም ከመንፈስ ቅዱስ ካየን ግን ምን ማድረግ እንችላለ መደሰት እንችላለን ለምን እግዚአብሔር እንድንደሰት የተሰጠን ራሱን ነው እንጂ በዓለም ያለው ሁኔታ አይደለም የማንደሰትባቸው ምክንያቶች ብዙ አሉ ዘርዝረን ያስቀመጥ በጣም ብዙ እንትን ሲሆንልኝ እንትን ሲሆንልኝ ብለን ዘርዝረን ለደስታችን ካሴት ለማድረግ ወይም አንድ ቀን ነው ደስታ የሚመጣው ብለን ያስቀመጥ ብዙ ነገሮች አሉ እነዚህን ነገሮች እንዳንኖር ያደረገን እግዚአብሔር ሰርቶ ስላልጨረሰ ስላልሰጠን አይደለም እዚህ በቅስፈት በውሳኔ ሀሴት ማድረግ እንችላለን። በቅስፈት በሂደት አይደለም በሂደት አይደለም ለደስታ ሂደት አልተዘጋጀም ወይም አልታሰብም እግዚአብሔር ሂደትን አላስቀመጠም ሂደት ማለት ለምሳሌ እድገት በሂደት ነው ይመጣው በቅስፈት እድገት የለም ሀሴት ግን በቅስፈት ነው በቅስፈት በመረጥንበት ሰዓት በዛች ሰዓት በዛች ቅስፈት አብርተን በሐሴት መኖር እንችላለን ለመሰላችሁ እግዚአብሔር የሰጠን መንፈስ ቅዱስን ስለሆነ መንፈሳዊ ነገር ወይም ከመንፈስ ቅዱስ የተቀበልነው ነገር ከመንፈስ ቅዱስ ያገኘነው ነገር በሙሉ ሂደት አደለም ለምሳሌ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ምን አርጓል ሂደት አደለም ምን አርጓል ፈሷል አለ አለ በዛ ፍቅር ለመኖር ስፈልግ መኖር ይችላሉ። እነዚህ ነገሮች ሂደት የሚመስሉን ክርስቲያኖች ብዙ ነን ለምንድ ያው አንድ ቀን እግዚአብሔር ያደርግልናል እግዚአብሔር እንት ሲፈቅድ እግዚአብሔር እንደዚህ ሲያደርግልን ብለን ብዙ ዘመን ስለተማርን ስላወቅ እንደዚህ ስለምናስብ ወዲያው በእግዚአብሔር ደስታ ውስጥ መገኘት የምንችል አይመስለንም ስለዚህ ጊዜ እንጠብቃለን ነገሮች እስኪ የሀገሪቱ ሁኔታ እስኪስተካከል ስተካከል አለም ያለችበት ሁኔታ ልጆቼ አንድ ቦታ እስኪደርሱ ደርሱ አይ እነሱም ይደርሳሉ የሀገሪቱ ሁኔታ ሊስተካከል ላይስተካከል ይችላል የዓለም ሁኔታ ሊስተካከል ላይስተካከል ይችላል የእግዚአብሔር ደስታ ግን ያለቀ ነው የሚሰራ አይደለም በውስጣችን የተቀመጠ ነው አሁን መደሰት እንችላል በደስታ እኮ ማስተካከል እንችላል እየተደሰትን እኮ የሚቀየሩትንም ማይቀየሩትንም ማየት እንችላል ግዴታ በሀዘን መሆን የለበት በጭንቀት መሆን የለበት በፍርሃት መሆን የለበት ለመንፈሳዊ ነገር በጣም ካልነቃል የእግዚአብሔርን ደስታ እያለ ሳንድ እንኖራለን ይህን ምለው ለምንድን ነው በስጋ ስሜት የምንገልጠው ስላልሆነ በስጋ ስሜታችን የምንደርስበት ስላልሆነ የምን የምንጀምረው ከመንፈሳችን ስለሆነ ምክንያቱም እነዚህ ነገሮች በሙሉ እግዚአብሔር ያስቀመጠው በመንፈሳችን ላይ ስለሆነ ስለዚህ ስጋ ቅርብ የሚያገኘውን ነገር ነው የሚወስደው ቅርብ ያገኘው ቅርብ ያገኘው የሚያስቅ ነገር ከሆነ እሷን ይዞ ይቆይና ከዛ ቅርብ የሚያስለቅስ ነገር ሲያገኝ ወደ ይገለበጣል መንፈሳዊ ነገር ግን ደሱ አይደለም የእግዚአብሔር ደስታ ግን ደሱ አይደለም የጸና ነው የማይለወጥ ነው የተለዋወጥ ነው እኛ ነን እንጂ ደስታው ያው እንደ ነው የማይጠፋ ነው የማይናወጥ ነው ለዚህ ነው ሰላም ሰጠዋችሁ አለ ከዛ እኔ የሚሰጣችሁ ሰላም አለም እንደሚሰጥ ምን አያደረግ እሱ አይናወጥም ማንም ሊወስደው የሚረበሽ ደስታውም እንደዚህ ነው እምባችን ዱብ ዱብ ቢልም ከውስጥ ግን ሊጠፋ አይችልም ደስታ ለምን ሊዋሽ ስለማይችል እውነተኛ ስለሆን ስጋችን ራሱ ከሚሰማው ስሜት በላይ ነው የተቀበል ነው ደስታ እግዚአብሔር የሰጠን ደስታ የስጋ ደስታ ራሱ ሊሸፍነው አይችልም የስጋ ሀዘንም ሊሸፍነው አይችልም አይችልም ምክንያቱም የስጋ ነገር ጠፊ ስለሆነ ጊዜያዊ ስለሆነ ዘላቂ አይደለም ግን ዘላቂ ባልሆነ ነገር ዘላቂ የሆነውን ነገር ረስተነዋል ቶሎ ቶሎ የምናስበው ሌላውን ስሉ አንዳንድ ጊዜ እንደዚህ ማንነታችን እራሱ እንደዚህ ይመስለናል በቃ እንደዚህ ሆነን የተፈጠርን ይመስለናል እኔ እኮ ከድሮም ዝምተኛ ነኝ እና አንዳንድ ሰው ደግሞ እኔም ቁጡ ነኝ ደግሞ ይላል ደስተኛ ነኝ ብለን ግን አናቅ አንናገር ቁጡ ነኝ እንደምንለው ዝምተኛ ነኝ እንደምንለው እኔ እኔ በጣም ደስተኛ ነኝ በቦታ ነው የምስቀው ምናምን አንለም። ሞኝነት ይመስለናል ራስ በእግዚአብሔር ደስታ ውስጥ መቆየት እውነት አይመስለንም ቶሎ የምንናገረው የሚቀርበንን ስለሆነ የስጋን ነገር ስለምናቀው በጣም የተሰበክነው እሱን ስለሆነ እሷ ኃይለኛ ናት እሷ ቁጡ እንደዚህ ዝምተኛ ናት እሷ ሰው ፊት አትቆምም እንደዚህ ምናምን እየተባለን ካደግን እች እንቀበልና እኔ እንደዚህ ነኝ የሚለውን ስለዚህ ይሄ የሚከለክልን በእግዚአብሔር ነገር እንዳንደሰትን እግዚአብሔር በሰጠን ነገር መዝለቅ እንዳንችል ያደረገናል ለምን እኔ ነኝ ብለን የተቀበል ነው ሌሎቹ እውቀቶች ስላሉ አንድ ነገር ልንገራቸው የእውነት ወስነ ቁጭ ብልን ለራሳችን ወስነን ይህንን ጸባይን ቀይራሉ ቶዋለሁ እስካላልን ድረስ መደሰት አንችልም እግዚአብሔር እንደሚለን መኖር አንችል በውሳኔ ረግጠ ነው መተው አለብ እንደዚህ አይነት ባህሪዎችን ዝምተኛ ሳይሆን አደለም ሳቂታኝ ደስተኛ ነው ኒልኩበት ቦታ በሙሉ በደስታዬ መታወቅ ይችላል በቁጣ ከታወቅን በደስታ መታወቅ እንችላል በማክሮፍ ከታወቀ ምን እየሳቅን ሰው መገሰጽ እንችላል ንግዴታ መኮሳተር የለብን ደስታ የምናደርገውን ነገር ከማድረግ አይከለክለንም ማድረግ የሚገባንን ነገር ከማድረግ ሊከለክልን አይችልም በፍጹም አይችልም ከሰውም ሳናኮርፍ ሳንቆጣ ሳንበሳጭ መግባባት እንችላለን በደም መግባባት እንችላለን ይህም ማድረግ እንችላለን የእግዚአብሔር ደስታ ሊቋረጥ ሊጠፋ የማይችል ህያው የሆነ ዘላለማዊ የሆነ በደንብ የሚሰራ የሚንቀሳቀስ ስለሆነ በውስጣችን ስለዚህ ነው አንዳንድ ጊዜ ውስጣችን እንዳለ ራሱ የምታውቁት አሁን ደስታ እየተባለ ራሱ በደንብ ይተራመሳል ውስጣችን ለምን ህያው ስለሆነ ስላለ ባይኖር ኖሮ እኮ አሁን ሰርተን እንትን አድርገን በሂደት ምናምን እናመጣው ነበር ግን በሂደት አይደለም አለ ስላለ ነው ልክ ሲገናኝ የሚቀሰቅሰው ሲያገኝ የሚነደው ለዛ ነው ስላለ ነው በውስጣችን ከሰማይ የሆነ እሳት ምናን ወድቆ አይደለም በደስታ ውስጥ የምንወድቀው ምንም ሳይወድቅ እኛም ሳንወድቅ እንዲህ እንደተቀመጥ እንዳማረብ በደንብ በእግዚአብሔር ደስታ መጥለቅለቅ እንችላል እንደዚህም ምለው በአእምሯችን ብዙ ትክክል ያልሆኑ አስተሳሰቦች ስላሉ ያንን ደስታ የምናገኘው የሆኑ መንፈሳዊ ነገሮች አድርገን እንደሆነ ስለምናስብ አይ አይደለም ምንም ምንም ሳናደርግ ቢሮ ውስጥ እንዲህ የተሰበሰበ ሰው ተሰብስቦ ቁጭ ብሎ በደንብ መፍለቅለቅ እንችላለን በደስታ በደም እኔ አንዳንድ ካፌ ውስጥ ምናም ቁጭለን በጣም መጣው ብዬ ሽንት ቤት ይራል በደንብ ራሴ መግለጽ ስለፈልግ በደም እዛ አብዷል እንዴ ነው የሚያሰኘው እዛ ብገልጠው ለምን ውስጤ በደንብ ስላለ አቋዋለሁ ደስታው ከምንም ጋር አይገናኝ አለ ስለሚሰራ ሁላችንም ውስጣል ሁላችንም ውስጣል የልጆች የትምህርት ቤት ትክፍያ ቢጨምርም ከደስታችን ጋር ይገናኝ የቤት ኪራይ ቢጨምርም አይገናኝ አይገና ይሄ ከውጭ ነገር ጋር የተገናኘ አይደለም ችግር አለ ኬዝ አለ በደንብ አለ ብዙ ነገር አለ ከእሱ ጋር የተገናኘ አይደለም ይሄ የተገናኘው በመንፈስ ቅዱስ ብቻ ነው እግዚአብሔር በሰጠን በመንፈስ ቅዱስ ይህንን በውስጣችን ያለውን ደስታ በደንብ መኖር እንችላለን በደም ማድረግ እንችላለን በደም መደሰት እንችላለን ካሉንም ሁኔታዎች ካሰብናቸውም ችግሮች ወይም እኔ እንደዚህ ነኝ ብለን ስለ ራሳችን ከወሰድ ተሳሳተ እውቀትም ተነስተን በነገራችን ላይ ራስን ማወቅና ራስን መቀበል ይለያያል ራሳችንን በሰዓተ እውቀትም ልናቅ እንችላለን በትክክለኛ እውቀትም ልናቅ እንችላለን ያወቅነውን እውቀት ነው ነኝ ብለን የምንቀበለው ስለዚህ ራሴን አውቅ ያለው ብለን ካሰብን በምን አይነት እውቀት ያወቅ ነው ምክንያቱም እንደዚህ ነኝ ብለን የተቀበልነው ነው ራሳችንን በዛ እውቀት ስለሆነ እግዚአብሔር ባልነገረን እውቀት ራሳችንን ካወቅን የተቀበል እሱ ስለሆነ ከባድ ነው ደስ ይበል ሲባል አንልም ኮስተር እንደው ምናየው ለምን ራሳችን የተቀበልነው የተቀበልንበት ሌላ እውቀት ስላለ ደስታ ከሳቅ ጋር ይገናኛል አዎ ይገናኛል ደጋግሞ ሳቁ ሳቁ ይለናል አዎ ይገናኛል የልብ ደስታ ፊትን ያበራል ይላል ከውስጥ ከሆነ እዚህ ጋር እንቆጣጠር አንችልም አንችልም በፍፁም በፍጹም ልናስቆም አንችልም ይሄንን እናስቆመው አንችልም ከውስጥ ከሆነ በደንብ ይቀይረዋል ፊታችን ስለዚህ የልብ ደስታ ከሳጋ ይገናኛል አሁ በደንብ ይገናኛል አሁን እያያችሁኝ የራሱ ስቁ ሰዎች ከልባችሁ ጋር ስለተገናኘ ምክንያቱም መሳቅ ካልፈለግን አለመሳቅ ስለምንችል በደንብ እንችላለን ስለዚህ ራሳችን የተቀበልን ውቀት የተቀበልንበትን እውቀት እስካልቀየርን ድረስ ያ እውቀት ደስታችንን ይወስናል በደንብ ይወስናል ስለዚ አሁን በጣም ብዙ የሚያሰቃየን ከሴጣን የበለጠ ያወቅ ነው እውቀት ነው እኔ እንደዚህ ነኝ ብለን ያወቅ ነው እኔ አንዳንዴ ፓስተሮ እንደሚለው ሴጣን ቢሞትም ራሱ ቢጠፋም የማይለወጡ ነገሮች አሉ ለምን ችግሩ ያለው እዚህ ስለሆነ ሰይጣን ጋር ስላልሆነ ዚህ ቢደበደብ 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 እኔ ካኩርፍ ከማንም ጋር የተገናኘ አይደለም ደስታ ከእኛ ጋር ብቻ ከራሳችን ጋር የተገናኘ ከእኔ ውሳኔ ጋር ብቻ የተገናኘ የማወራ በመንፈስ ቅዱስ ስላለው ደስታ ከውጭ ስለመንሰብስበው አይደለም መረጃ ሰብስበን ሰብስበን ስለምንደሰተው አይደለም በመንፈስ ቅዱስ ስለምናገኘው ደስታ ነው ይሄ በመንፈስ ቅዱስ የምናገኘው ደስታ አእምሮን ሁሉ የሚያልፍ ነው አእምሮ ማለት አእምሮ የሚያነሳውን ጥያቄ ሁሉ የሚያልፍ ነው አእምሮ አያስቅም የሚለውን ነገር ሁሉ የሚያልፍ ነው ምን ደስ የሚያሰኝ ነገር አለ የሚለውን ነገር ሁሉ የሚያልፍ ደስታ ነው ሁኔታ ቢባል ሁኔታንም የሚያልፍ ደስታ ነው ብዙ ጊዜ ይሄንን ስንናገር ምናልባት ባይብል ስኩል ላይ ማንዳንዶቻችሁ ሰምታችሆናል ጳውሎስ ፊልጵስዩስን ሲጽፍልን ፊልጵስዩስ የሚባለው መልእክት የደስታ መልእክት ነው ይባሉ የደስታ መልእክት የሚባለው ደስ ይበላችሁ ደስ ይበላችሁ ብቻ ስላለ አይደለም እሱን ያወጣው ከእውነተኛ ማንነቱ ስለሆነ ነው እሱን ሲጽፍ ስለዚህ ደጋግሞ ደስ ይበላችሁ ደስ ይበላችሁ እያለ ይጽፍና እንደውም ስለዚህ ነገር ደጋግሜ ብጽፍላችሁ አይሰለቸኝም ለምን ለእናንተ ይጠቅማቸኋል ስለዚህ ላቋርጥ አልፈልግም አለ ይህን ደጋግሜ ልጽፍላችሁ እሱን ሲጽፍ እስር ቤት ነበር እስር ቤቱ ዝም ብሎ እስር ቤት አለም እየከፈለ ነበር የሚታሰረው የነገስታት መኖሪያ ስር ስለነበር እዛ እስር ቤት ውስጥ ለምግቡ ለሚቀርብለት ነገር ይከፍል ነበር እዛ መኖሪያ ስር መሆኑ ሳይሆን የሽንት ቤት ፍሳሽ የሚያልፍበት ነበር እስር ቤቱ እና እጁ ሳምንቱ ሙሉ ወደ ላይ ነው የሚታሰረው ሁለቱም እጁ በሳምንት ለ ሰዓት ነው ሰንሰለቱ የሚወርድለት እና በዛ 9 ሰዓት ሲወርድለት ነው መልእክት የሚጽፈው የፊልጵስ ይጻፈልን በዛች በ ሰዓቷ ነው በቀረው ሰዓት ደግሞ ይሰቀላል ተመልሶ እጁ ሳምንቱ ሙሉ ተሰቅሎ ይውልና ከዛ ሌላ ደግሞ ሲያወርዱ እንደገና የቀረችውን ደግሞ ይጽፋል ከዛ እዛ ውስጥ ሆኖ ምን አይነት ደስታ ነው የሚያወራው የሰውዬ ከስሜት የተገናኘ አካባቢው ጋር የተገናኘ እንደዛ አይነት ቦታ ሆኖ ደስታን መናገር አይምሮ ደስታ የሚለውን አር ለሚያወራ በእርግጠኝነት ዛሬ ዚ ሰዎች ጳውሎስ ካለበት ሁኔታ በጣም የተለየ ሁኔታ ውስጥ ነው ያላችሁት በእርግጠኝነት ግን የተሰጠን ደስታ እኩል ነው እሱ እዛ እስር ቤት ሆኖ የጻፈበት ያንን ለማድረግ በደስታ ለመናገር ያነቃቀው ያ ያነሳሳው ያ ደስታ እሱ ደስታ ነው እኛ ጋር ያለው ሌላ ደስታ አይደለም ሁኔታ እስኪለወጥ ቢጠብቅ ኖሮ አይዟችሁ ይል ነበረ አንድ ቀን ሰማይ ስንገናኝ ይለን ነበረ ሰማይ ሰማይ አይደለም ሰማይ ማለት በነገራችን ላይ የእግዚአብሔር ደስታ ያለበት ቦታ ሁሉ ነው የእግዚአብሔር ደስታ በዚያ ያለ ሰማይ ማለት እሱ ነው ሰማይ ማለት የእግዚአብሔር ረፍስ የእግዚአብሔር ህይወት ያለበት ቦታ ነው ተቀብለናል ያለን ህይወት አሁን ያለነው ሰማይ ነው አሁን ያለንበት ቦታ እሱ ሰማይ ነው የትም ቦታ ሆነን ሰማይን መቅመስ ሰማይን ማሽተት ሰማይን መኖር እንችላለን ጊዜ የምንጠብቅ ከሆነ የእኛ ሆኖ እዛ ስንሄድ ሰርፕራይዝ እንሆናል ይህም ነበረኝ ይህም ነበረኝ ይህም ነበረኝ ከማለት ያውጣል አሁን እግዚአብሔር በሰጠን ደስታ መደሰት እንችላለን